እንደ ቁራም ፈነዳች እንደ ቁራም ወረደች ምናምን ቬሮኒካ ሰርታ በተከፈላት ነገር ነው መኪና የገዛችው አደንቃታለሁ ነገር ግን ክሳት ላፊ ወጣ ምትዘፍን መድረክ ላይ ወጣ ምዘፍን ሲል ለኔ ቁራናት ኦፍ ኮርስ ቁራን እንደ ቁራ ጫዋ ነው ገንዘብ የምታገኘው ምንድነው የምታወሪው አንተ ራስህ ምኑን ነው የሰጠህ መቼ ነው ቆይ እኔ የምላችሁ መቼ ነው እንዲሆነ ሰውየው ፍቅር ግንኙነት ዙሪያ የተለወጠ ነገር አለ ላገባ ነው ታገባ ነው አዎ ቁም ነገር ሲሪየስ አሃ መቼ ሙሉ ለማውረድ ደግሞ 2 ሚሊዮን ብር ይላል ውስኪው 2 ሚሊዮን ብር በኩዲስ አንተ ሰውዬ ያሽሽ ሙድ ይዞባል ለምን ነው ጫት ማጀምረው መጥተናል ውድ የገዜ ኤችዲ ፋሚሊዎች እንዲሁም አዲሶች አማናቹ ወይ ዛሬም ፈታ ዘና የሚያደርጓችሁ አነጋጋሪ የሆኑ ያበዱ ቪዲዮዎችን ይዤላችሁ መጥቻለሁ እስከመጨረሻው ከኔ ጋር ሆናችሁ ያለ ጥርጥር ፈታ ዘና ተላላችሁ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ ይደውል ምልክቱን ማብራት እንዳይዘነጋ ሁላችን ሰምታችኋል ሁላችን ይሄን ቪዲዮ ላይክ እናደርጋለን ቀጥታ ወደ ቪዲዮአችን ያው በጉጉት ሲጠበቅ የነበረው የኑሮ ውድነትና የህዝብ ጫወታ ተጀምሯል ዳኛው ብር ጫወታውን አስጀምሮታል ህዝብ በራሱ ሜዳ ላይ እየተከባበሉት ይገኛሉ መሃል ሜዳ ላይ ደሞዙ አሻማ ዋው ተነጠቀች መሃል ሜዳ ላይ ኑሮ ውድነት እየተከባበለ ይገኛል ሽሮ መስመር ላይ ሽሮ ለሽንኩርት ሽንኩርት ለቲማቲም ቲማቲም ለዱቄት ዱቄቱ ለነዳጅ ነዳጅ መሃል ለመሃል ለቤት ክራይ የቤት ክራይ ኳስን ይዟል መስመር ላይ ደሞዙ በትብክ እየተከለከለ ነው ኦ ኮርና አሁንም ኮርና ያ ወዘው አስቆጠረ ነጋዴው ሃሪ ማጓየር በራሱ ጎል ላይ አስቆጠረ ዳኛው ብር ፍስካል ነፋ ነው ተተናቀቀ ጨዋታው በኑሮ ድነስ ስምን ለባዶ አሸናፊነት ተተናቋል ዋት ጋይስ ስምን ለባዶ አይከብድም ወይ ለነገሩ በዘንድሮ ኑሮ ስምን ለባዶ ራሱ አቀለልክ ቲክቶክ ላይ ባላግንታችሁ መታገቡ ሴቶች እሺ የትኛውን አፕሊኬሽን ነው የምትጠቀሙት እኔ እየተሳሳተው ነው እንደሆነ ያወረድኩት አረ ነገሩኝ አንድ አይነት አፕሊኬሽን ነው ግን የምንጠቀመው ወይ ግሩፕም ካለ የሚከፈለውን እንከፈልና ከባግሉን እጂ ወምን ቀረንኩ አረ እንተሳሳ እንዴት ተዘዘን እንጂ ምን ይሆናችሁ ወይ የሁላችንም ጥያቄ ነች እኔ ባይዘው ብዙ አይነት አፕሊኬሽኖችን ሞክሬያለሁ ግን ሚስት ላገኛል ቻልኩም ፕሊስ እስኪ በቲክቶክ ያገባችሁ ሰዎች ኢንፎርሜሽን ስጡን አለበለዚያ መስፈርት ያስቀመጥን ሚስትን ፈልጋለን ብለን ቪዲዮ መልቀቃችን የማይቀር ጉዳይ ይቀባሉ ጋይስ ይሄ ከባሉ ሲጀመር እንዴት አነሳት እንዴት ቻላት እኔ አሁን በዚህ ቅጥነት እንደው አንሳ ብትሉኝ አነሳለሁ እዛ ተጣጥፌ ይቀራሉ ግን ሴቶች ቁንጣ ነገር ምናምን መልበስ ተዋቹ በዳይፐሩ ብቻ ነው በመናምኑ ብቻ ነው የምትደፍኑት በኩዲያ አንተ ሰውዬ ያሽሽ ሙድ ይዞባል ለምን ነው ጫት ማጀምረው በኩቲዝም በቃ አርዙለት እቺ ቆረጥ አርጋችሁ ለፍቅሲዝም አርሱለት የምሩም ሙድ ያዘበት ያው ሽሻው ነው ያሽሹ ምናምን ነገር ነው አሁን እንትን በርጫ ጀመ ሰላም ነው የሚሰጥ የምሬ ነው በቃ የምር ፍቅር ነው ወጥ ሰላማዊ ሰው ነው ተው ሲሞክረው ሙሉ ለማውረድ ደግሞ 2 ሚሊዮን ብር ይላል ውስኪ 2 ሚሊዮን ብር ከዛ ቆይ ቆይ ምናልባት ስም የጽሁፍ ስተት ይሆናል ቢጠራት ነይ የጽሁፍ ስተት ይሆናል ነይ አልኳትና እግዚአብሔር መስከሬ ነው ጋይስ እኔ ቀልኝ እንደይመሰል የጽሁፍ ስተት ይሆናል ነይ እስቲ አልኳትና እኔ ምንድን ነው ያልኳት
ይሄ ነገር ግን የምር 2 ሚሊዮን ብር ነው አልኳት። አዎ አለች። መቶ የሚጠጣው ሰው አለ አልኳት። አላየ አለች። እግዚአብሔርን 6-7 የሚወርዳል አለች። 6-7 ቆምን እየኖርን እኮ 6 ሰው ቪትስ ይጠጣል። ቪትስ እኮ ነው ይሄ የመኪና ሜኑ እኮ ነው ይመስላችሁ? የውስኪው 1.6 2 ሚሊዮን ብር 3 ሚሊዮን ብር። አይራችሁ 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 የሥራን ይስጥ የሥራን ይስጥ። እኔ ምንም አልልም guys ይልጅ የምሩ ነው። ምን አይነት ቤት ነው? የት ነው ነው ይሄ ጉዳይ? መቼም ኢትዮጵያ ውስጥ ነው አትሉኝ? 2 ሚሊዮን my god ታዲያኛ ምን ኖር ነው ያናኗርናችሁ ነው እንጂ አራ ዲራሱልኝ አረባ ማርያም ዲራሱልኝ ካባቡኝ እኮ ካባቡኝ ወይኔ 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 ሚዴ ወይኔ ወይኔ ሚዴ ካባቡኝ እኮ ካባቡኝ ፈረሴሊ ነጥቁኝ ነው አራ ካባቡኝ አራ ካባቡኝ ፈረሴሊ ነጥቁኝ ግብጻዊ ሊያረጉኝ ወይኔ ወይኔ ወይኔ። አረ ድረሱልኝ በማርያም ድረሱልኝ ለካ ኦሮሞች ናችሁ። ወይኔ ድረሱልኝ ድረሱልኝ። እኔ እኮ በቃ ነፍሳችሁ አይማርም። የምር ጋይስ ፖለቲካ ምናምን ናችሁ እንዳትሉ ስላዝናናኝ ነው። እንዴት ነው ግን ሀሳቡን ይወጣላችሁ? በቃ እንደዚህ አይነት ተንኮል ምናምን ከየት ነው የሚመጣላችሁ? የትኛው ትምህርት ቤት እየተማራችሁ? ኧረ ተው እባካችሁ አሳዩ። አንተ ራሱ ምኑን ነው የሰጠህ? መቼ ነው ቆይ እኔ የምላችሁ መቼ ነው እንዲሆነ ሰውዬው? መቼ ነው እንዲሆነ ደስ ይላል። ነገራችን ላይ አፍቶ ነበር አይተነው አናቀም ስላየነ ደስ ብሎናል። ያው ከስት ብለን እኮ ግርጥት ብለን እኮ ከሰው ሰውነት ወተናል። ምንድነው በላን ምናምን ጠጣን? የለም ምንም ሞካከረን ሁሉ ነገር ስፖርትም ጀመርን የለም ጭራሽ ወደ ታች ነው። እንዲህ የሚያወፍራችሁ ነገር እስኪ ነገሩ ወጭ እንደ ቁራም ፈነዳች እንደ ቁራም ወረደች ምናምን ቬሮኒካ ሰርታ በተከፈላት ነገር ነው መኪና የገዛችው። አደንቃታለሁ። ኦኬ አደንቃታለሁ። ነገር ግን ክሳት ላፊ ወጣ ምትዘፍን መድረክ ላይ ወጣ ምዘፍን ሲል ለኔ ቁራን ነው። ኦፍኮርስ ቁራን እንደ ቁራ ጫዋ ነው ገንዘብ የምታገኘው። ምንድን ነው የምታወሪው? ምን ነው እንደዚያ አባቢያታልሽ? ሶ ግን ፐርሰናሊ አደንቃታለሁ፣ ጎበዝ ናት። ምክንያቱም ከወንድ ልጅ እንደዛ ማክታር ጋር እንዲም ብላ ቀምስክኛሉ መድኃኒት በጠላ ምናምን ብላ ማለት ነው። ስፔርን ነው የምላችሁ። ከወንድ ብር ተቀብላ ቼክ ተቀብላ መኪና አልገዛችም፣ በላቤ ነው መኪና የገዛሁት ብላ ፖስት ስታደርግ ያ ሜሴጅ ለእኔ አይደለም፣ ኢትዮጵያ ላሉት ለሚዝረከረኩት አርቲስት ነው ሜሴጅ ላኩት። አደንቃታለሁ። በተቀረ ግን ይሄ ሳት ላፊ የዘፈነች ቁር አይደለችም ብትይ መተሽ ስድብ ነው ካልሽ የራስሽ ጉዳይ። ይምሰልሽ እንኳን አንቺ እሷ የሚምሰላት እና ምንድናት እና የቤተ ክርስቲያን ቅዳሴ እንትን አስቀዳሽ ነው። ለዚህ ሰዓት ላፊ መጠጥ የጠጣ የሰከረ ወንድ እዛ ጋር ቆሞ እሱ ጋር ሁና ምናምን እያለች ብር ስትሰበስብ ደፋር ባለ ትዳር ብትሆኝ ይገባሽ ነበር። ባለ ትዳር ብትሆኝ አግብተሽ ቢሆን ኑሮ ይሄ ሜሴጅ ይገባሽ ነበር። አይገባሽማ፣ ሲንግል ነሻ። ሲንግል ነሽ፣ ስታገቢ ይገባሻል። ስታገቢ ሊያቁር ያለችበትን ምክንያት ይገባሻል፣ ይገባሻል። አሁን አይገባችሁም፣ አሁን አይገባችሁም። እናንተ ያላገባችሁ ሴቶች አይገባችሁም፣ የገባችሁ ሴቶች ናችሁ የሚገባችሁ። ኤኒዌይስ ረሃውን ኢንጆይ። እሺ እሺ እሺ። በነገራችን ላይ አንዳንድ እውቀቶች ተምረንም አይገቡም፣ አስረድቶም አይገቡም። በቃ በጊዜ ሂደት ይገቡናል እና ያን ተረዳላችሁ። ከሱ አለ ቁራ ያልሽኝ ነገር ግን ተመችቶኛል። ለማንኛውም አርቲስቶቻችን የት ናችሁ? የት ናችሁ? የት ናችሁ? ይህ ቪዲዮ የምር ለእናንተ ቬሮኒካ
ትለያለሽ በቃ ቢግ ሪስፔክት what's up y'all what in the no sugar yeah i just have a what yara don't you get what in the no sugar yeah i just have a what yara don't oh hell no yo that one there was a viral ቅርግምነት ዙሪያ የተለወጠ ነገር አለ ላገባ ነው what ታገባ ነው አዎ ቁም ነገር serious aha ماشي በዚህ አመት አገባለሁ 2016 2016 ስለዚህ አገኘ ፍቅረኛ እህ በእኛ መጻፍ ፍቅረኛ አይፈቀድም አሁን ግን በቀርም ምታገባትን ታቃታለህ ያወራውት ነው ዛሬ ፍቃደኛ ሆናለች አሁን ባለበት ሁኔታ በስልክ ያወራውት ነው ምን ያህል ጊዜ ሆናችሁ ምን ያህል ጊዜ ሆናችሁ አሃ ባካል ተገናኘችሁ ነው ሰውጋር ቪዲዮ ኮል አለ አንድ ሙለቴ በቪዲዮ ኮል ውጭ ነው ያለችው ውጭ ነው ያለችው አሃ ስለዚህ ከዛ ይዘለለ ነገርም እንዲኖርኝ አልፈልግም ስንት ጊዜ ያወራችሁ አሁን አጭር ጊዜ ነው አጭር ማለት ወር ሁለት ወር ሶስት ወር አሃ በቪዲዮ ግን ሁለቴ ነው ያየዋት ማየት አልፈልግም ሸሪያው ስለማይፈቅድ እምነቱ ስለማይፈቅድልኝ አሃ በእንደዚህ አይነት በፍቅር ግንኙነት በዝሙት በመናምን በኋላ ወደ ትዳር መሄድን አላምንም እኔ በጣም በንጹህ ህይወት ውስጥ እንዲመጣ ነው መፈልገው ለምን ሸሪያውም ስለማይፈቅድልን የራሴ የእስልምና አስተምሮም ስለማይፈቅድ በነገራችን ላይ በኦርቶዶክስ ምትሄድ አይፈቀድም በየትም እምነት ብትሄድ ከዝሙት በኋላ ወደ ትዳር ነው የሚል የለም ሰው ልጅ ከተታ ስለዚህ የተወሰነ ወራት ቆያላችሁ ከዛ በኋላ ትጋባላችሁ አዎ በስልክ የማውራቱ ነገር አለ እንጂ በቪዲዮም አላያትም በአካል ትመጣለች ሁለቴ አይታታል በቪዲዮ በቪዲዮ አይቻታለሁ ከዚህ በኋላ ግን ላያት አልፈልግም እሷም ፍቃደኛ አይደለችም ትመጣለች ኢትዮጵያ ትመጣለች በአካል ደሞ አገኛታለሁ ያው እንደማንኛውም ሰው ጉን ጠብቀ ወደ ጋብቻው ይችላል ስለዚህ ወስናችኋል ግን ለመቀበል ወደ 16 ኢንሻአላህ አገባለሁ እንኳን ደስ አለ አሜን ቴንክ ሶ ትልቅ የሰርግ ዝግጅት ይኖርሃል ይሄን ታገባው አይኖርኝም ምንም አደ ዋው እንኳን ደስ አለ እንኳን ደስ አለ ማሻአላህ ያርግልሽ አባት ስለማልጠጣ ስለማልሰክል ምትዝታ ምንም ጭምጭሪሪም ጭምጭሪሪም ጭሪሪም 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 ጣውቲነሽ ያመለክት ይለገት ሆኝ ሆኝ የምር ይመቻችሁ በቃ ይሄ ላይክ አድርጓል ግን በእናንተ ድም እንደዚህ ሆናችሁ እኛ ታዲያ ይፈረድብናል እኛ ወጣቶች ጋር ይፈረድብናል ወይ በእናበደ አዲስ አበባ ውስጥ መቆም ያለባችሁ ሌላ 3 ነገሮች ኦኬ ይሄ ለወንድም ለሴትም ይሆናል በደንብ ስሙ እሺ የጥሪ ማሳመሪያ የምትጠቀሙ ሰዎች ሁለተኛ የስልካችሁን ጥሪ ዘፈን የምታደርጉ ሰዎች እሺ ሶስተኛ ዘፈን ችግር የለብኝም ድምጹን እስከመጨረሻው ድረስ የምትሰጡት ሰዎች ሶስተኛ እና የመጨረሻው አይፎን የምትይዙ ሰዎች አስቸግራችኋል ወደ መጀመሪያው ስንመለስ ጥሪ ማሳመሪያ አይደረግም እኮ በቃ ተው ባለፈው ለታ የሆነ ስራ ልቀጠር ይሄ ስራ አስኪያጁ ስልክ ነው ብለው ስራ አስኪያጁ ስልኩን ሰጥ ስደውልለት በሄር ወደ ወጨበለ ሰው መሆኑን ገባኝ ቀበሌ ሊያስከትሩኝ በዚህ አይነትማ የስራ የምክትል ስራ አስኪያጁ ስልክ ጥሪ ማሳመሪያ ራሱ ደሜ ለወገኔ እና አድቡ ከድርጊታችሁ ተቆጠቡ ሁለተኛ የስልካችሁን ጥሪ ጥግ ድረስ የምትሰጡት ሰዎች ምንድን ነው ችግራችሁ ምናውቂ እንደ ባጃጁ ፌር ጆሮአችሁ አይሰማችሁም ወይስ ምንድነው መጨረሻ ድረስ ቢሮ ውስጥ በሰላም ተቀምጣችሁ ሲጮህ ረብሻ ነው የሚያስነሳው በልክ አድርጉት ከቻላችሁ ሪንግቶን የራሱን ይቻለ ሪንግቶን አለ እሱን አድርጉ ዘፈንም እናረጋለን ካላችሁ አርጉ ግን ሙዚቃውን ቀንሱት እንጂ ያሳፍራል ያታስደንግጡኛ ስንት እንትን ያለበት ሰዎች ነን ሶስተኛውና ከባድ ተውሳክ የያዛችሁ ሰዎች አዲስ አበባ ውስጥ አይፎን የምትይዙ ሰዎች የሁላችሁም ኪስ ተቀዷል እንዴት ነው ነገሩ ማለት ሁላችሁም ካፌ ውስጥ ስንገባ ቢሮ ውስጥ ስንገባ ታክሲ ውስጥ ብቻ ነው የቀረን ዳሽቦርድ ላይ ማስቀመጥ ጠረጴዛ ላይ የሚያስቀምጡት ስልካቸው
أنا عندن تيجوت لما كيسوس تأكدتوا منام كيسك وصلت تكددنا وبرو منام يهول لا شو أنا لا حسر لا شو كيسات شو أنا لا صفر لا شو سيجمر آيفون إذا نديت كيسه كددات نديت كددا سوري تارا جاي سيدو كم بورس لا شو بورس شو سكتاتو أتا بغرا شو بالله تاكسيوس تكوش بلا عند ساكك أنا أم بالاغر من بركونو بتنا مسلك ولا شو نمسك تبلا بتمونا يتجوزن ماشي محل هي سيري منام بلا يراك شجري سرسرنا ايفون اذا بتاكسي يدك بغر اغر باكس كيوت ادرس بغر كبيتس كمسرا بيت درس يدك تاكسي اشتلالز بلتلات سيري منام بلا انت قرو قرام لبن عندنا قومه انا ايفون يالك انت يلاچو ما تدل ايدرك عرف ادو يا اندس كفا انت حساب راسو كيف ني يمطال بقى ثلاثتم بحر يالا باجو سوت عرفو بدل ايفون يالاچو سوت تو يمرين لو ابزانيوچاچو سيتوچ بوناچو ابزانيوچاچو وندو ني غزالاچو يا بغراچو سمت منجل اندمتقواسو اندمت قوسوقوسو تناقاچو اغراچو سكميلات እንደምትሄዱ በግራችሁ እናቃለን ታክሲ ስንት ሰዓት ነው እንደምትሰለፉ እናቃለን ገና አይፎን ይዛችሁ ያው የናንተ ስላልሆነ ከኛ ያለባችሁ ነው ለማንኛውም ሶስቱን ባሪ ያለባችሁ ሰዎች ተረጋጉ ተረጋጉ አይ የተባረከኩማል ይው እንትን እንግዲህ ይው መስቀሉን ይዞ አይታችሁ መስቀሉን ይዞ ይው ወነተ እንደዛ ቆርጠ በልጠ ከሆነ አገናኝ ያለበት ምናምን ሂጂ ይባርክልኝ እኔ ቆርጠዋለሁ እና እስኪ መታቁ ሰዎች ካላችሁ ፈልጋችሁ ይሄን ሰውዬ ቲክቶክ ላይም ቪዲዮን ለቀቁትና ይሄን ቆርጣችሁ ቲክቶክ ላይ ለቀቁት አገናኝ ቄሱን አገናኙ በልጠ ከሆነ በቃ እኔም ይባርክልኝ ቆርጣለሁ በብዙ ብር ቆርጣለሁ አደራችሁን አግዙኝ በቃ አገናኝ እኔ ቆሰቆሰዋለሁ ውዶቼ ፈታ ዘና ያላችሁ እንደሆነ አልጠራጠርም እየታዘባችሁ ያላችሁ ማላችሁ እንዳላችሁ ለማንኛውም ለዚህ ቻናል አዲስ ሆናችሁ ፋሚሊዎች ሰብስክራይብ ማድረግ የዶል ምልክቱን ያበራችሁ ይሄንን ፋሚሊ ተቀላቀሉ ሁላችሁም እስኪ ይሄን ቪዲዮ ላይክ አድርጉ በቃ ላይክ አድርጉ ዝም ብላችሁ ቸብ አድርጋላችሁ ላይክ አድርጉ እናም ደሞ ሁሉ ጊዜያችሁን ሰውታችሁ እስካሁን ድረስ ከኔ ጋር ቁጭ ብላችሁ ይሄን ቪዲዮ ስትከታተሉ የነበራችሁ እንዴው ያው ይታዘበሽ ነው አይደል እየታዘባችሁ ያላችሁ ከልብ ይወዳችኋለሁ አላቪ ሶ ማች ትለያላችሁ ነገ በሌላ ቪዲዮ ፈታ ዘና የሚያደርጓችሁ እንዲሁም አነጋጋሪ የሆኑ ያበዱ ቪዲዮዎችን ይዤላችሁ መጣለሁ እስከዛው ድረስ ግን ባላችሁበት ሰላማችሁ ብዝት ይበልልኝ ክፉ አያገኛችሁ ክፉ እንደወንዝ ውሃ አልፋችሁ ይሂድ ቀናችሁ ይባረክላችሁ ወጣችሁ በሰላም ግቡ እያልኩኝ እኔ በዚህ ልሰናበታችሁ ነው ታዲያ አንድ ግብዣ ልጋብዛችሁ ሆም ላይ ገባብሉና ፈታ ዘና የሚያደርጓችሁ እሽር ያክሽን ቪዲዮዎች አሉ እየገባችሁ ጎብኙ ወዳችኋለሁ Bye-bye.